በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ጤና ይስጥልኝ ተመልካቾቻችን። በዛሬው ዕለት ዘንላችሁ የምንቀርበው መርሃ ግብር የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አራተኛ ፓትርያርክ የሆኑት ብፁዕ ወቅዱስ አቡነ መርቆሬዎስ እረፍታቸውን አስመልክቶ ከእርሳቸው ጋር በትምህርት ቤት በስራ ዓለም አብረው የቆዩ ሊቃውንተ ቤተ ክርስቲያን የህይወት ታሪካቸውን ተሞክሮ የትምህርት ዝግጅታቸውን እንደገና ደግሞ ከትምህርት በኋላ በልዩ ልዩ ኃላፊነት ተመድበው ቅድስት ቤተ ክርስቲያንን ሲያገለግሉ የቆዩበትን በአካለ ስጋ አብረው የነበሩ አባቶች ሊቃውንት ምስክርነታቸውን ይሰጣሉ። እነርሱ እንድንከታተል በአክብሮት ጋብዛለሁ። ዛሬ ወደ እርሶ የመጣ ነው ብፁዕ ወቅዱስ አቡነ መርቆሬዎስ ከዚህ የድካም ዓለም በህይወተ ስጋ ከኛ ተለይተዋልና ደግሞ ከእሳቸው ጋር አብሮ በማደግም በትምህርት ቤትም የህይወት ታሪካቸውን ከሚያውቁት ሊቃውንተ ቤተ ክርስቲያን መካከል አንዱ እርስዎ ነዎትና የስጋ ዝምድናም እንዳለዎት መረጃ አለኝና ይህንን ቃለ መጠይቅ ለማድረግ ነው። እርስዎም ለቃለ መጠይቁ ፈቃደኛ ስለሆኑ ልባዊ ምስጋናዬን እያቀረብኩኝ ብፁዕ ወቅዱስ አቡነ መርቆሬዎስን ከመቼ ጊዜ ጀምሮ ነው የሚያውቋቸው? ስሞትን ለአድማጭ ተመልካቾቻችን ይግለጹና ወደ ሀሳባችን እንገባለን። ስሜ ሊቀ ጠበብት ጥሩነህ አካላት ካሳ እባላለሁ። ያው በበቅሎ ፍለጋ ኪዳነ ምሕረት አብረን የኔም አባት ከዚያው እኔም የተወለድኩኝ በዚያው በበቅሎ ፍለጋ ነው። እሳቸውም የተወለዱ ከዚያው ነው። በዚህ አብረን ነው ያደግነ። ብዙ ጊዜ አፈር ፈጅተን ውሃ ፈጅተን ተራጭተን አብረን ነው ያደግነ። የሚሉኝም ጥሩ ነው እንኳን አይሉኝም፣ ክንዴ ነው ብለው የሚያከብሩኝ። በዚህ እንደ ወንድማማች ሁነን አብረን አድገናል። ክንዴ የሚሉት በእድሜ ማን ነው የሚበልጥ? እሶ ስለሚበልጡ ነው ወይስ ልዩ ስም ነው? እኔ ነኝ የምበልጣቸው። እንዲያው ስለ ትምህርት ዝግጅታቸው መጀመሪያ ከማን ተማሩ፣ በኋላስ ወደ የት ሄዱ፣ ከማን ተማሩ የሚለውን ደግሞ እስኪ ዘርዘር አድርገው ይንገሩ። እሺ፣ ከዚህ ቀጥለው እንግዲህ እሳቸው ከዚያው አጎራቢያት ነበሩ። መጋቢ ላቀው ይባላሉ። መምህር ናቸው። ዳዊት ምናምን ውዳሴ ማርያም ያስተምራሉ። ከእሳቸው ሀሁ ብለው ከዚያው በቅሎ ፍለጋ ማለት ነው። እዚያው ጎረቤት ናቸው። አብረው ነው ያደጉ፣ ያሳደጓቸው ናቸው። ሀሁ ብለው ዳዊት ደግሞ ውዳሴ ማርያም ወዱ ምናምን አድርገው ከዚያ በኋላ ከዚያ ተነስተው አጭቃን ኪዳነ ምሕረት እስቴ አጭቃን ኪዳነ ምሕረት አባ ንጉሴ ይባሉ ነበር። ከእሳቸው ሄዱ። ከዚያ ሲማሩ ቆይተው ከዚያ ከተማሩ በኋላ ደግሞ ወደ አጋጽዮን መርጌታ ሙጭ ይባላሉ። ወደ መርጌታ ሙጭ ሄደው ድጓ ተማሩ። ከዚያ በመካከል እንግዲህ ተነስተው ደግሞ ወደ ቅኔ ጎጃም ተሻገሩ። ወንጅ መርጌታ ወርቁ መጀመሪያ ተማሩ። ከዚያ ተነስተው ደግሞ ወደ ማይበሉ ፈንቴ ወደዚያ ሄደው ወደ ዋሸራ ሄደው ተማሩ። ከዚያ ተመልሰው እንደገና ወደ መርጌታ ሙጭ ሄደው ከዚያ በኋላ ድጓቸውን አጠናቀው ወደ ቤተልሔም ሄዱ። ከዚያ በፊት ዝማሬ መዋሲት እንደው ደግሞ በቁራ ኢየሱስ ከነንተ ሐዋዝ ተምረዋል የሚል ሰምች ነበር። ያውቃሉ ይሄን ከንታ
በር ጊዮርጊስ ከሳ ከንታ ውባ ቅንጦ ባገኝ ዝማሬ መዋሲት ተምረዋል። ከሳቸው ነው የተማሩ ዝማሬ መዋሲት እና ከዚያ በኋላ አስመርቀው መጡ። ከመጡ በኋላ ግድሚያ ጽዮን ትባላለች። ግድሚያ ጽዮን ወንበር ዘረጉ። አዎ ሲያስተምሩ ቆዩና አንድ 10 ዓመት ቢሆን አስተምረዋል። ግድሚያ ጽዮን አጎቶቻ የእናታቸው ሀገር ነው አጎታቸው ግራዝማች ገሰሰ ይባላሉ። እሳቸው የዝናቸው ወገናቸው ነው። እዚያው እዚሁ ተቀጥረው እዚያው ሲያስተምሩ አሁን እንግዲህ ከዚያ 10 ዓመት በላይ ነው ያስተማሩ። ከዚያ አባትየው እዚሁ በቅሎ ፍለጋ ናቸው። እሳቸው ከዚያ ነው የሚያስተምሩ። አባትየው በዚህ በጎን ምሽት አጭተው እሳቸው ሳይሰሙ ነገሩን ጨርሰው ውሃ አዘጋጅተው ከዚያ በኋላ ሰርጉ ሊደርስ ሲል አንድ የሆነ ሰውዬ በዛን ጊዜ ስማቸው መለሰ ነው። መየታ መለሰ ሰርግ እኮ ደረሰ። የኔ? አዎ። የምን ሰርግ ነው? አልሰማህም እንዴ? የገዴን እኮ ልጅ ልታገባ ነው። ከዚያ በኋላ ደነገጡ። ምን አሰቡ? አሁን መጥፋት አለብኝ እኒህ ሰዎች ሳይዙኝ ይሉና በአንድ ቀን ሌሊት የዛኑ እንደነገሯቸው የዛኑ ሌታ ሌሊት ድጓቸውን ወስደው ለአንድ ሽማግሌ ይህንን ድጓ ይለን የደከምኩበት ነውና በምድር የሰጠውን በሰማይ ሰጠኛለህ ለማንም እንዳትናገር ብለው እዚያ ሽማግሌ ወስዶ አስይዘው እሳቸው ጠፉ። ከዚያ በኋላ ሌሊት ነው የተጓዙ። ሰው ሲሄድ ያላያቸው ሲሄዱ አድረው እዚያው ጣና ባህር ውስጥ ገቡ። ከዚያ ጣና ገዳም ማለት ነው፣ ጣና ገዳም ገቡ። ከዚያ ሲፈለጉ የሉም። አረ የት ደረሰ ምን እናውቃለን? ሲፈልጉ ተብሎ በዚህ ቢባል በዚህ ቢባል ብሮጥ ወደ ላይ ወደ ታች ቢሮጥ ወደ ሰማይ ወደ ምን ቢጋጠር የት ይገኙ? እንግዲህ እሳቸው እዚያ ገብተዋል። እዚያ ውስጥ ሄዶ የሚያያቸው የለ። እዚያ ሄዶ ተቀመጡ። ተቀምጠው አሁን ሰውየው እና ሰው አረ ልጄ ጠፍቶብኛልና እኔ ምን ላድርግ? እንግዲህ ይሄ ነገር እኮ ችግር ፈጠረብኝ ይላሉ። እንዴ እህባይን አበላሽቼ ዘመድ ጠርቼ እንዲያርጊ ስታበቃ እንዴት ልጄ ጠፋ ትላለህ? እዚያ በኋላ ተከሰጃለህ አሉ። ሽማግሌ ተያዙ፣ በሬያቸውን ሰጡ። ለካሳ አንድ በሬ ለካሳ አንድ በሬ ሰጡ። ከዚያ በኋላ አባትየው ለዚያ ሰውዬ ድጓውን እንደሰጡ ሰሙ። በሬን ሽጫለሁኝና ና ድጓውን ስጠኝ፣ ሽጬ ነው በሬን ምገዛ አሉ። ሲሉ አይ ያደራ ገንዘቤን ነው አልሰጥክም አሉና እምቢ አሏቸው። ከዚያ በኋላ በቃ በእምቢታ አልሰጥም ብለው ቀሟቸው። አደራቸውን ያዙ፣ አልሰጥም አሉ። ከዚያ እንግዲህ ያው ነገሩ አበቃ። ሲኖሩ እንግዲህ ሰውዬ የት ደረሰ የት ገባ እንዲው ተብሎ ዘመዱ ሁሉ ሲጨነቅ እንዲው የት ገባ ሲባል እዚያ ውስጥ ለካ ነው ገብተዋል። ኋላ አባ ሊባኖስ ተብለው ቆባቸውን አድርገው ገስግ ሰው የት የመጡ ቅዱስ ስላሴ መጡ። ሊቀ ስልጣናት ሀብተ ማርያም ነበሩ። የዛን ጊዜ አስተዳዳሪው እሳቸውን ጤና ይስጥልኝ አሉና ሰላም አሏቸው። እግዚአብሔር ይመስገን አሉ። ከየት ነው የመጣህ አሏቸው። አይ ከጎንደር ነው፣ እንደዚህ እንደዚህ ነው የመጣሁት አሏቸው። እና ምንድን ፈልገህ ነው አሏቸው። እዚህ ለመቀመጥ መጥቼ ነው ምናምን አሏቸው። ሙያ ምንድን ነው አሏቸው። አይ የድጓ መምህር ነኝ አሏቸው። የመነኩሴ ባለሙያ አንተማ ትፈልጋለህ አሉና በደስታ ተቀብለው ቤት ሰጥተው አስቀመጧቸው። አንተ በማየት አገልግል ብሎ በማየት መደቧቸው እና በማየት ሲያገለግሉ ቆዩ። ከዚያ
የዘመናዊ ትምህርትም እንዲማሩ አደረጓቸው። ከዚያ እየተማሩ ሳለ በሰርተ ገበያ ስላለት ተሰጡ። አሁን ቤተክርስቲያኑ ይሰራል ገና። ከዚያ እየተመላለሱ ልቅነታቸው ምናቸውን ይዘው ያን ቤተክርስቲያን አሰርተው አስመርቀው እንዳሉ እንግዲህ ከዚያ እግዚአብሔር አይቀርብና ጳጳስ ሲመረጥ ተመረጡ። እሳቸው ተመረጡ። ያው ከዚያ በኋላ ድልድል ሲባል እሳቸው ወደ ቀብረ ዳህር እንዲሄዱ ተደረገ። ኡጋዴን ሀገረ ስብከት እንዲሄዱ ተደረገ። ተነስተው ከዚያ ሄዱ። ከዚያ በኋላ ከሄዱ በኋላ ጎንደር ደግሞ አባ እንድርያስ ነበሩ። ከዚያ ከመላኩ ጋር አልተስማሙም። ከመላኩ ጋር ስላልተስማሙ ያው ሲያሳርጉ ሳሰሙት አቀሩም ከመላኩ ቅስፈት ያድነን ብለው ሲያሳርጉ አንተን እኮ ነው እንደዚህ ያለ ሲሏቸው ወዲያው አባረሯቸው። ሻለቃ መላኩ አባረሯቸው። እንትናል አቡነ እንድርያስን ማንም የተባለ የለም። የሀገሩን በሬ ሰርዶ በሀገሩ ነውና መርቆሬዎስ ይሄዱ ተባለ። አሁን መርቆሬዎስ መጡ፣ ጎንደር ተመደቡ። በዚያ እና እሳቸው ከተመደቡ በኋላ ነገር ሁሉ ጸና እንጂ ከዚያ በኋላ ጳጳሱን ሁሉ እዚያ አልተቀበሉ። እሳቸው ሄደው አረጋጉት። ስሜ ሊቀ ጠበብትም ኩሉ ይህይስ ይባላል። የምሰራበት ቦታ ቦሌ ደብረ ሳሌም መድኃኔ ዓለም ነው። በአሁኑ ሰዓት የመጻሕፍት ሐዲሳት መምህር ነኝ። የብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ በረከታቸው ይደርብንና እኔ ላውቃቸው የቻልሁት በ1975 ዓመተ ምህረት ጎንደር በዓታ አቋቋም ለማስመስከር እዚያ ሳለሁኝ የጥቅምት ማርያም ግምጃ ቤት ማርያም ማህሌት ቆሜ አድሬ ጠዋት እዝል እየጸፋን እያለን እዝሉም ዘካርያስኒ ይቤ አንሥአ ለነ ቀርነ መድኃኒትነ እምቤተ ዳዊት ገብሩ የሚለውን እዝል እየጸፋሁ እኔ በዚያ ሰዓት ድምፅ ማጉያ ይዤ ነበርና እሳቸው ሊያስቀድሱ ወደ ግምጃ ቤት ማርያም መጥተው ከዚያኛ እዝል እየጸፋን እያለን ቤተ መቅደስ ውስጥ ሆነው እየወጡ እየገቡ ያዩኝ ነበረ። ይመለከቱናል፣ ማህሌቱን ያዳምጣሉ፣ እኛንም ይመለከቱናል። ከዚያ ቅዳሴ መግቢያቸው ደርሶ ዲያቆኑ ሲያቃጭል ወዲያውኑ እዝሉ ሳያልቅ ጸናጽሌን ቁጭ አደረጉኝ። እሳቸው ወጣ ገባ እያሉ እኔን ስሜን ሁሉ እያጠኑ እያያዙ ነበር ማለት ነው። ከዚያ በኋላ ወደ ህዳር አካባቢ ምልአተ ጉባኤ ተደርጎ በዚያው በካቴድራሉ በፒያሳ መድኃኔ ዓለም በእሳቸው መሪነት ከየክፍላተ ሀገሩ ስራ አስኪያጆቹ ሁሉ ከዚህም ከአዲስ አበባ ለምሳሌ በዚያን ሰዓት እነ ሊቀ ኅሩያን መርሃ ጽድቅ በአሁኑ ሰዓት አቡነ ቄርሎስ የሚባሉት እነ መላከ ታቦር ተሾመ ዘሪሁን ሌሎቹም ሁሉ ከየክፍላተ ሀገሩ ተሰብስበው ነበረ። እኔ በዚያው ከተማው ውስጥ የጎንደር ሊቃውንት እስከ ደቀ መዛሙርታቸው አብረው እንዲሰበሰቡ ትእዛዝ አስተላልፈው ነበረ። እኔም የእንታ ሄኖክን መምህሬን ተከትዬ ከተማሪዎች ጋር አብሬ ቁጭ ብዬ ሳለ መርጌታም ኩሉ ናወዲ አሉኝ ብለው ጠሩኝ። እንግዲህ ሌላ መርጌታም ኩሉ አለ ብዬ ሳይ ሌላ የሚነሳ ጠፋ። እኔ ቆም አልሁኝ። ከዚያ በኋላ አንተን ነው የምፈልግህ ናወዲ አሉና ከተማሪዎች ከጓደኞች ለይተው ከነንታ ሄኖክና ከአለቃ መንክር ጋር ከባለስልጣኖች ጋር አስቀመጡኝ። ከዚያ በኋላ ንግግር ተደርጎ ሰሚናር ነውና ንግግሩ ሲያበቃ ተነስ መርጌታም ኩሉ ወረብ ወርብ አሉኝ።
ከዚያ እኔም ያው ነገሩ ድንገታዊ ስለሆነ በፊቴ የሚታየኝ መድኃኔዓለም ቤተክርስቲያን አለ እዚያው በተሰበሰብንበት አካባቢ ማለት ነው። ከዚያ ሰራዊተ መላእክቱ ለመድኃኔዓለም የሚለውን ወረፉት። አንድ ጊዜ ሲጨርስ አዳራሹ የሆነ ልብስ የቤተ ክህነት ልብስ የሚሰፋበት የሆኑ ቀሚሶች አሉ። ያችን ቀሚስ አምጣልኝ አሉ። እሳቸው ቀሚሷን ሳያት 13 ብር ሚል ተጽፎባታል በቀይ ቀለም። ያችን ለበስኩኝ። ከዚያ ሁሉ እየተነሳ ይሸልመኝ ጀመር። አለቃ መንክር የአራቱ ጉባኤያት መምህር ወአንተን ህፃን ነብዬ ልውል ተሰመየ የሚለውን ወረብ ወርበው አሉኝ። ልጅን እንዳታስቸግሩት እኔም በድንገት አስደንግጨዋለሁ አሉ። አረ የለም ይሳነው ነገር የለም ይችላል አሉ። ያንን ወረብሁኝ። ከዚያ በኋላ ሌሎቹ እንወርባለን ብለው ብዙ ድምጻውያን ከኔ የሚበልጡ ነበሩ በቃ አሉ። ከዚያ ወደ ስብሰባው ተገባ። እንደዚያ ስንል ውለን ማታ ወደ ቤታቸው ይዘኝ ሄዱ። ከዚያ ከዚህን ቀን ጀምረህ እንግዲህ ምግብህ ከዚህ ነው፣ ሌላ ቦታ መሄድ የለብህም፣ ልመና መሄድ የለብህም ብለው ከሰራተኞቹ ጋር አስተዋውቀውኝ አንድ ወር ያህል ከእሳቸው ቤት ተመግብ ያለሁ ማለት ነው። እና ይሄ የሚያመለክተው የእሳቸው ምንድን ነው የቅድስት ቤተ ክርስቲያንን ህይወት ነው እየጠበቁ ያሉት። እና እሳቸው እኔን ያወቁ ቃለ እግዚአብሔር ስናገር ነው። ይሄ ሰው ወደፊት የቤተ ክርስቲያን ህይወት ይሆናል፣ ያገለግላል፣ ሞራል ያስፈልገዋል ብለው እንጂ ከዚያን በፊት መልካቸውንም አይቼው አላውቅም። እና ይሄ ምንድን ነው እኒህ አባት በጣም ታላቅ አባት ናቸው። ብዙ መምህራንን ሸልመዋል። ብዙ ስራ ስለ መምህራን ብዙ ነገር አድርገዋል። የእሳቸውን ነገር በእኔ አንደበት ተነግሮ አያልቅም። አብርሃምን ሆልቅ ከዋክብት ነው ያለው እግዚአብሔር። ዘርህን እንደ ሰማይ ኮከብ እንደ ምድር አሸዋ አበዛሃለሁ እንዳለው ሁሉ የእሳቸው ስራ ስለ ቤተ ክርስቲያን ያደረጉት ከሕፃንነታቸው ጊዜ ጀምሮ የሰሩት ስራ በእኔ አንደበት ተነግሮ የሚያልቅ አይደለም። ስሜ መዝገበ ብርሃን ሙሴ በጋለ እባላለሁኝ። ማስተምር ያለሁኝ ቀጨኔ መድኃኔዓለም ማስተምረው ቅዳሴ ነው። ያው ቀደም ሲል ከክፍለ ሀገር አቋቋምና ቅዳሴ አስተምሬ አንድ 10 ዓመት የሚሆነ እዚያ ተቀምጬ ነው ወደዚህ የመጣሁኝ። ከዚህ ግን ቅዳሴውን ብቻ ተመድቤ በቅዳሴ መምህርነት ነው አሁንም እያስተማርኩ ያለሁኝ። እንግዲህ ዓመተ ምሕረቱ ይረሳኛል። ብዙ የተማሪ ነገር ወደ ቃለ እግዚአብሔር ነው እንጂ ዛን ጊዜ ያለው ዓመተ ምሕረት ግን አንድ 3 ዓመት የሚሆን አብረን የተቀመጥነ። እንግዲህ ድጓ ካስመሰከሩ በኋላ መጡ። እኔ በዛን ጊዜ ለይቻ አስቀጻይ ነበርኩኝ። መነጉዘር ኢየሱስ የኔታ ሚናስ ይባላሉ። የበቁ ባህታዊ ናቸው። ባህታዊ ቅዱስ ድንግል ናቸው። ጉባኤያቸውም ተፈቶ የማያውቅ ነው። ከዚያ ነው የመጡ። እኔ በዚያን ጊዜ ስለቆየሁኝ ብዙ ጊዜ እዚያ በፊት አስቀጻይ ነበርኩኝ እና ከዚያ ነው የምንተዋወቅ። እንግዲህ ከእሳቸው ጉባኤ ተሳትፎ ሙያ የሚይዘውንና ትልቅ ሰው የሚሆነውን የቅድሞች ይገለጽላቸዋል። ያው በራእይም ሆነ በምንም እንደማናውቀውም ያውቁታል። ከዚያ እንደ ለእሳቸው ብቻ ሳይሆን ሌሎችም ትልቆች ሰዎች የሚማሩት ከመጡ ያውቁታል። ገና ሲመጡ በክብር ነው የሚቀበሉ። አሁን ድጓ አስመስክረው ትልቅ ሰው ሆነው ነው የመጡ። ሲመጡ በጣም እንደ መምህር ሳይሆን አክብረው እንደ ዘመድ ነው የተቀበሏቸው።
አክብረው ተማሪ ውስጥ የሚደነቅ ድረስ አክብረው ተቀበሏቸው። ከዛ በኋላ እኔ ያን ጊዜ አስቀስታይ ነበርኩኝ። እኔን ጠሩና እኔና አባቶች ጓደኛቸው ዲበኩሉ ጋር ነው የመጡ። ዲበኩሉ የሚባል ጓደኛቸው አብሮ አስመሰከረ። ወደ ድጉ አስመሰከሩ በኋላ ነው የመጡ። እኔን ትልቁ ሰዎች አስቀስጥሏቸው አሉኝ። እሺ አልኩኝ። እጅን አስጀ እጃቸው አልኩኝ። እዚያ ያው ተማሪ እንኳን እነሱን ትልቆቹን ተማሪ ማናቸውንም ቢሆን ተወኮ ንግድ ስራው ነው። በቃ ተቀበልናቸው በእንግድነት። ከኛ ቤት ከኔ ቤት ገቡ። እኛ ያለን ባት ጎጆ አለ አይምሮ ብለው ጓደኛለን በሰል ያለ ጥሩ ሰው ነው። ከኛ ይዘናቸው ገባን። እነሱን በቃ እዚያኛው ጋር ሆኑ። ያው ቅጸለውንም እንግዲህ መቼም እሳቸው ድጎን የሚያውቁትም የመጡ ደግሞ አቋቋም ለማወቅ ነው። ስለዚህ ትንሽ ትልቅ አይባልም። የያዘው ከያዘው ያልያዘው ከያዘው መቀጸል ነው። የትምህርት ቤት ያው ከኔ በወንድምነት አይነት ተጠጋጋነ እየቀጸሉ እኛ ጋር እኛም ደግሞ እሳቸውን ድጓውን አናወዘናቸውም። በቃ ሲጠይቋቸው ደስ ይላቸዋል። እኛም ደግሞ እሳቸው ሲጠይቁን ደስ ይልናል። ያው ወንበር ጀመሩ እኛ ማለት ነው። የንታ ድምፃቸው ትንሽ እርቀቅ ስለሚል ለጀማሪ ያስቸግራል። በማየር ቀለም በምንም በምንም ተለማመድህ ለጊ ወዲያ ነው ወደ እሳቸው የሚቀር። ከዚያ በኋላ ያው እኛ ጋር ሆነው ትምህርት ጀመሩ። ክብረ በዓል ነው የጀመሩ። ክብረ በዓሉን እያስተማርነ እዚያው ድበኩሉ ጋር ባጀነ። ከዚያ ሰኔ መጨረሻ አካባቢ ሲሆን ያኛው ጓደኛቸው በዚያው አካባቢ ነው ቤቱ ብዙ ማይረቅ ደርሸ ልንጣ ይልና ሄደ። ከዚያ ሲሄድ ለካ ምሽት አግብቶ ኑሯል። አማቱ ቄስ ናቸው። አይ ከዚህ ስራ ስትራዳ ነክረም እንጂ አሁንም ሲሉት ቀረባቸው። እሳቸው ደግሞ ጥለኝ እንዳትማር ብሏቸዋል። ደግ ናቸው መቼም በእውነቱ። እሱን ጥዬማ አልማርም ነው ያሉ። ወንበር አቁመው እንዲያው ሌላ ሌላውን ይቀጻጽላሉ። አዎ ጥዬው አልማርም። ከዚያ በኋላ ሲቀር ከዱ ይጠይቀው ብለው አዎ ሲጠይቁ ታረባክህ እኔስ እንደዚህ ብለውኛል። ይችን ሁለት ወር እባክህ እንደው ጠብቀኝ እንደው እባክህ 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 ብሎ ሲለምናቸው እሺ ብለው መጡ። መጡና እንደ ሰውዬ እንደዚህ አለኝ። እኔ ደግሞ ኋላ ትምህርቱ ቢቀርበት እኔ ያመሀኝብኛል። ብቻውን አይማርም እኔው ጋር አልተጋጋ። እንግዲህ ይችን ሁለት ወር እኔም እጅ አባቴን ጠይቄ ልምጣ አሉ። አባታቸው ነበሩ በዛን ጊዜ። እዚያ በኋላ አስፈቅደው ሄዱ። ሄዱና ከረሙና ልክ በመስከረም መጡ በቀጠሯቸው። አሁንም ቢመጡ ያ ሰውዬ አሁንም አለቀቁኝም አልማርም አለ። አይ እንተስ እንደውና እዚያም ብቻቸውን ጀመሩ። እንግዲህ ብቻቸውን ያን ክብረ በዓል የቃለ እግዚአብሔር መቀበል ኃይል አላቸው፣ ስጦታ አላቸው። ያው ዜማው የድጓምር ስለሆኑ እዚም በጉንጭ የተያዘ ነው። አቋቋመን ያው በቃ እኛ እንትን እያሉ በቃ ወዲያው ይነዱ አላስቸገራቸው፣ ለመዱት ወዲያው። እዚያ መጣ መጣና ደግሞ ሄደን እንትን አብይ ጾም ግድም ሲደርስ እንደርስ የኔታ ደብረ ታቦር ኢየሱስ ቅናት የሚዘመንበት አንዳንድ በል ሲላቸው አንዳንድ ጊዜ እዚያ እየሄዱ ይባጃሉ አብይ ጾም። ከዚያ ከኛ ያው አዎ እኛ ከዚያ ያው በባል በባል ያ ሰባተ ነጎችን ነው እንጂ ወደ ትምህርት ነው ጾመ ነጎ። ዛሬ ተማሪ ደህና አስቀጻይ ባላቸው ጊዜ ይሄዳሉ። አሁን አይ እንግዲህ አንተ አስቀጽልን ይሄዳልነኝ ማዲያ ነው ኢየሱስ ስር እንደው ኢየሩሳሌም የደረስኩ ነው የሚመስለኝ እባክህ አስቀጽላቸው። በተለይ እኒህ ሽማግሌ ሰዎች ያኛው ቀርቷል እኔን ሊባኖስ ነው ስማቸው አባ ነው የሚሏቸው እሳቸው በዛን ጊዜ ሳይመነኩሱ ጀምረው እኔን አባ ሊባኖስን አስተምሯቸው እንዳይወዝኑ አለኝ። እኔም ደግሞ እሳቸው ጋር ለመድ እፈልግ ነበረ የጾሙን ቀለም እፈልገዋል። አይ በሌላ ጊዜ ተዳለ አሉና ሌላ ልጅ አስከትለው ሄዱ።
ያንን ጉባኤ ቀጣርጄ እኔ በዛን ጊዜ በጣም እሳቸው ነው ያተኮርኩኝ። ማግለው ሰው እዚህ መጣው እንዳይጉላሉ ነው እሳቸው እሳቸው እንትን ባይሉ አደራ ባይሉኝም ቢሆን የኔ ማይምሮ ራሴ ቶሎ ቀሳስረው ወደው እንዲያስተምሩ ነው እንጂ ጉባኤቸው ነን እንትተው እዚህ እንዳንገጣሚ እዚህ ቀጽፍ ነበረ የጻፍክ አስተምር ነው ያሉኝ እሳቸው። ሳሲሩ ጽፍ ጽፈቴን አዩ ገና ሲሩ አሳየኛል ያን አሳያች ለምን እንደዚህ አርግ አረቀከው ይሄ እኮ በኋላ አይታይም እንደዚህ ወንደር እንደዋልክ ኖራለሁ ብለ ነው አይታይም ኋላ ስጨመግል አይታይም ረጭቅ ነው ብላ አርገ ጻፈው ማሉና ከመካከረው ሄዶ እኔም ጻጽፌ መጣሁኝ ጻጽፌ ቆየኋቸው እነሳቸውንም በጣም እንደው ይህን ቀለም በቃ እዚያ ላይ አደረሰውት ቆዩ ሌላ ወላ ተማሪ ነው የሚማር እኔሳቸው ላይ ነው ያተኮርኩኝ። እዚያ መጡ ልክ ባለ እግዚአብሔር መጋቤት ባለ እግዚአብሔር ነው የሚከብር ቤተክርስቲያኑ። ከዚያ ዋዜማ ጊዜ መጡ አመሰገኑ እኔንም አባንም አይዞት ጋኔቸም ለቃለ እግዚአብሔሩ እኔም በደሱን ትቼ ነው ያልኩኝ ብለው አንተው ነው። እዚያ በኋላ ያው እኛው ጋር ሲማሩ ባጁና ክረምቱ ሲመጣ ባህር ዳር ያመኛል ተመርመር የልንጣ ህክምና አሉ። አይ እሳቸውን ያስፈቅዱን ያደለም ፈቅድ አልኳቸው። እሺ ብለው አስፈቅዱ ፈቀዱላቸው ሄዱና ባህር ዳር በዚያው ቀሩ። በሰኔ መጨረሻ አካባቢ እንደሄዱ ነካ እዚያው መንኩሰው ከዚያው ገዳሙ ገብተዋል። ዳጋ እስጢፋኖስ እዚያ ነው ስ ከር ገዳሙ ነው የቀመ። ከዚያ በኋላ እኛም እንዳንጠይቃቸው አይታወቅ እዚያ ከረምን። እኛም አብቅተናል ትምህርቱን። እዚያ ሄድና እንሄድና እዚያ እንታ ገብረ ማርያም ዝማሬ ማሲስ ልንማር ነው ፍቀዱልን እና አራ ዝም ብላችሁ አስተምሩ የያዛችሁትን አይሆንም አሉ። ያም ጓደኛም አብሮ ጋር ይማራል። አይ እንደዚህ ነው አቆት አቆትለን ፈቀዱልና እነና እዚያ ዝማሪ ማስተ እየተማርን ማይበር ቀለሙን መዚያ እያዳመጥንም እያስቀጸልንም ተማሪ ሞልቷል። እስከ ልደት ቆዩ። አሁን ልደት ዋዜማ እዚያ ገዳም እየሱስ ይባላል እዚያ ዋዜማ ቁመን መጡ። በስንት ወራቸው? በሐምሌ፣ ነሐሴ፣ መስከረም፣ ጥቅምት፣ ህዳር፣ ታኅሳስ እዚያ መጡ። ቀሚስ ለብሰዋል፣ ሻሽ ጠምጥመዋል። ምንኩስናቸው አይታወቅም በፍጹም። መጡ እንኳን መጡልና አለ። እዚያው ኸኛው ቤት ገቡ። ከዚያ ደግሞ ከረምነ በገውንም ባጀነ ደግሞ በሁለተኛው ክረምትም ከረምነና መስከረም መጣ። እኔም ይመነኩሳሉ ብዬ አላሰብኩም። ያላሰጠ ምለን ስንኖር ከለታት አንድ ቀን ወደዚያ ወደ ወንዝ አለች ትንሽ ወንዝ አንዳንድ ዚህ ይህን ውሃ እንጠጣባታለን ጀግራችን ተጣጥበ እንዲያ እንዲያ ብለን የምንመጣባት ሻሻል አለ። እዛ ጭል ሲል እና ንደባ ከዚያችን ወንዝ እንደዚያ እየቀጻጸልና ክንል እሺ አልኩና ከእሳቸው ስሉኝ ነች ነው ምን እሳቸው እኔም ስላቸው እች ነው ርነና እዚያቸው ወንዝ እንትናልና ራሴ ላጨይ ብዬ ነው የመጣዋል። እሺ አልኩና ከምናጭ ምን አዘጋጅ ተይዘዋል። እዚያ ወደ ጥለው ዛፉ ስር ቁጭ ብለን ሻሽን ሲዋንትን ሲሸቱት ነጭ ቆ በቃ ትንሽ ቆብ ናት በቃ በቃ ምን እንደው ማለት አዲስ ቆብ አለ። ያን ጊዜ ደነገጥኩኝ። ይሄ ምንድን ነው አልኳቸው። በቃ ካላንተ እኮ እንግዲህ የማምነው የለኝም እንዳትናገር ዝም ብለህ ማንም እንዳትናገር ዝም ብለህ አሁን ራሴ ላጨኛ ነው እንዲያው ያች ኪዳነ ምሕረት አረጊት ኪዳነ ምሕረት የምትባል ያጎዛ ገዳም ናት መነኩሴ ነው የሚገዛት የሚባል ወሬ ሰማለሁኝ። አላ አሁን ለዚያች ገዳም እልቅና ብለው ነው እንዴ መነኮሱ አልኳቸው። ደፈርኳቸው በዛ ጊዜ። አረ ተው አረ እንደው እባክህ እንደዚህ አይባልም ተው ማታውቀው ነገር አትግባ ተው ይልቁንስ እንደ እኔ እንዳትጃጃል ቶሎ ወደ አገር ግባና አስተምርና ትዳር ያዝ በቃ የዚህ ነገር እንዳት እንደማንም እንዳታወራብኝ አለ። ያዳን እንግዲህ እሺ ማስተማሩን አይከለክለውት ነበር ዝም ብለውስ ቢያስተምሩ
ምንም እኮ ሰው እኮ በንጽህና ተቀመጠ እኮ ያው ምንኩስ አሁን አባ ሚናስ ምንላቸው እኔ ድንግላዩ አልመነኮሱም። ዝም ብለው ግን ድንግልናቸው እንደሳቸው ያከበረ የለም። ያ ደግሞ እኔ ቋቋቋም እንትን ቅዳሴ ደብረ አበ የተማርኩባቸው ታስተር ይባላሉ። እሳቸውም በድንግልናቸው እንዳከበሩ በመምህርነታቸው ያው እንደው ምን ነው ገዳም እንዳባ ገዳም ገብተው ነው የሞቱ እና እንደነዚያ እንደነዚያ በቃ እኔም እንደው የሆኑ እንደው የሚለው ሀሳቤ እንጂ ከዚያ በኋላ ያንን ራሳቸው ላቀ እሺ ቅርታ አድርጉልኝ አባቴ ምናምን እዬ ያው አልናገር ይህም ለማንም አልናገር። እንግዲህ እግዚአብሔር ደግሞ ሰውን ችሎተውንና ፍጻሜውን ያሳምርለት እዬ እና ራሳቸውን ላጭቼ ሻሸውን እቻቸው እንደገና አስጠምጥሜ ወደ ተማሪ ትያችነት በዚህ ነው ማንም ያውቁ መቼም እንደመነኮሱ ወየት እንደመነኮሱ ማንም የሚያውቅ ያለ አይመስለኝም። እንግዲህ ዘመዶቻቸው ያውቁ እንደው አላውቁ እሳቸው ያው ይገለጽላቸዋል። ያደርገውን አባ ዳንኤልንም አባ ዳንኤል አሏቸው። አባ አእምሮ ነው የሚባሉ እሳቸው አባ አእምሮ ገና እኮ ወጣት ናቸው ልጅ ናቸው። አላ እኔ ሰውዬ አባ ይሉኛ እንዴት ነው ይላሉ። ማይለት አይናቸው ሰውየው ቁጡ ናቸው። እንቃ ተማሪ ጋር አባ አእምሮ ተማሪ ጋር አትጣላ እንዲያ ነው የሚሉ እና እኔንም ሲሄዱ አባ ብለው ነው የተቀበሏቸው። አክብረውን በክብር አባ ሰው እኮ ትልቅ ሰው ነው ትልቅ ሰው ነው ብለው በሌላው ጊዜ ሁላ እንደ ሌላ እንደ ተማሪ ይቀልዷቸው አክብረው ነው የያዟቸው። ኋላ እሳቸውን በኋላ ከሄዱ በኋላም መሆኗቸው ቀሩ አሉ። አዎ እንግዲህ ሕክምና ብለው ነበር ይሄዱ ቀሩ እኛም እናውቃለን አልናቸው። አይ ሰውየው ትልቅ ሰው ነው እሱ ሰው ቀላል እንዳይመስላችሁ ምናምን አሉና ከዚያ በኋላ ያው እሳቸው ጋርም እዚያ ወዲያ አልተገናኙም። ገረገረ አይንታ ገብረ ማርያም ጋር ነው እሳቸው ጋርም ብዙም አይቀራረቡ ነበር። ከእኛ ነው የሚቀጻጸሉ። አይንታ ገብረ ማርያም ቀልድ ይወዳሉ፣ ጨዋታ ይወዳሉ። በቃ እኒህ ደግሞ ፍሬ ነገር ካልሆነ ዋዛ ፈዛዛ ጨዋታ ቀልድ አይወዱም። እሳቸው የሚወዱ የትምህርት ቤት የነበረውን ጨዋታ ያንን የሚያመጣላቸው ያድሳቸዋል። ሌላ የሰው ነገር ምናምን አታሰሙኝ ነው የሚሉ ዛ መዝሙር ክብረ በዓል ወረ ባሩን ሁላ ዘላልቆታል። ከዚያ በኋላ በፊት ወጣን በል እንደ አንድ ቦታ እንቀጠርና አስተምረኝ አንተም ድጓውን አስመስክር ሲሉኝ ገና ጎንደር እጄ ደግሞ የጎንደርን ቀለም አደምጣለሁ አሁን አልቀጠርም ብያቸው ብያቸዋለሁ። ኋላ ደግሞ ምን አሉኝ በዛን ጊዜ በመጨረሻው ግሸን አብረኝ ሄዳሉ መስከረም ማርያም በሁለተኛው ክረምት አልፎ ማለገረ ገር አመት ላይ አልፉት በዛን ጊዜ ሻልኳቸው። አሁን ደግሞ ተማሪ ሆኛ ነው አብዛኛው ተማሪ የሚቀጽል ሄዱና ረ ሊሄድብን ነው እሱ እንኳን እንዳስቀጽለ እኔ ዘውት ሊሄዱ ነው ምናምን ሲሏቸው ይህንታ ገብረ ማርያም ደግሞ አስጠሩና አሁንም እንዳትድ እዚህ ተማሪ አይነ ኔ ያህል ደግሞ አንተ ገዳም ለገዳም ምንድን ነው ደግሞ መነኩሴ ይመስል ምናምን አሉና ይህንም አሉ። እንግዲህ መምህር ቃል ደግሞ አላስታቅ ደግሞ እሳቸው ሊቀየሙ ብኝን አልኩና አይቀርቻለሁን ያትድ ብለውኛል ይቅርታ ያድርጉልኝ ስላቸው ተቀየሙኝ። በፊት እንዲህ ብለህ እምቢ አልክ፣ አሁን ደግሞ ሁለተኛ እንዲህ አልክ ነው አሉና ያው ቅር ሲላቸው ጓዛቸውን መጽሐፋቸውን ምናምንቸውን ይዘን ጓደኛዬ ጋር ተባባሪ ሚካኤል የሚባል አለ ላይ እዚያ ስባት የሚባል ልጓምራለሁ ጓደኛቸው ነው ለካ ከዚያ አደረሱኝ አሉ። እዚያ ወሰድነ መጽሐፋቸውን ምናቸው እንደዚያ ቃቤት አስቀምጥሎ ሰጥተው እሳቸው ቀጥታ ግሸን አሉ። እኛ ተመለስን። እዚያ በኋላ ግሸን ደግሞ ቀጥታ አዲስ አበባ መጡ። ከአዲስ አበባ ከመጡ ወዲያ ያው በስልክ በምን ነው የምንገናኝ? ስልክ የለም። ለእጅም የጻኑ እኔንታ ይህይስ ይጎጠው ልቅና እያሉ ይመላለሱ ነበር አዲስ አበባ። ከዚያ ደግሞ ጎንደር ሊያስገለብጡ ይመጣሉ። ሲመጡ እኛ ነው የሚያርፉኛ ቤት አለን እዚያ እዚያ ፊት ስለሚያውቁና እሳቸው ናቸው። ቅድስት ማርያም ሊባኖስማ እዚያ በዘይ ነግስ ተቀጥሮ እዚያ እያገለገለ ነው። ማታ ትምህርት የሚማራ ትልቅ ሰው ነው አለ ሊቀ ስልጣናት
ያሉ ሳቸው ወሪያቸው እንግሩናል። ለዛ በኋላ እኔ ጣጣስ መሆናቸው ነው አላውቅ። ኑሮ ኑሮ እኔ እዛ እያስተማርኩኝ መጡ። ጣጣሱ ነው ጎንደር መጡ። እሺ፣ እኔ ስሜ ሊቀ ስዩም ማነራዳ ስረስ እባላለሁ። በቤተ ክህነት ቅዱስ ሲያገለግል የቆየሁ ነኝ እና ሊቀ ስዩም ማነራዳ ስረስ እባላለሁ። ከብፁዕ ወቅዱስ አቡነ መርቆሬዎስ ጋር የምንተዋወቀው በ62 ወይም በ63 መጀምሮ ቅዱስ ስላሴ ካቴድራል ነው። እኔም በዚያ በቁም ጽሕፈትና በቤተ መጻሕፍት አገልግሎት አገለግል ስለነበረ እሳቸው ከዚያ በፊት ድጓውን አስመስክረው በምንኩስና ሕይወት ተወስነው ወደ ቅዱስ ስላሴ ካቴድራል ሲመጡ እሳቸውም እዚያው በማይሌት በቅዳሴ እንደገናም ደግሞ ዜማ ለመማር የሚፈልጉ ደቀ መዛሙርት ዲያቆናት፣ ካህናትን በማስተማር ያገለግሉ ስለነበረ የምንተዋወቀው ከዚያ ነው። ከዚያ ጊዜ ጀምሮ ነው። ከዚያ ጀምሮ ብዙ አብረን ሰርተናል። በቅዱስ ሰለን በማይልቱ ማብረናለን። በማንኛውም ከዚያ ነው የምተዋወቀው። እዚያ ከቅዱስ ስላሴ ሲያገለግሉ ቆይተው በኋላ በነገራችን ላይ ቅዱስ ስላሴ እሳቸው ዜማ እያስተማሩ ማለት እያቆረቀሩ እያሉም ሰሙ። እንደገና የሐዲሳት ትርጓሜ ይቀጽሉ ነበር። እሳቸውም የሐዲሳት ትርጓሜ በክህነት አብረዋቸው ጵጵስነት የተሾሙት አቡነ ታዲዮስ የሚባሉት በፊት አባ ጸገብ የሆነኝ የሚባሉት የካቴድራሉ የሐዲሳት መምህር ነበሩ እና ከእሳቸው ጋር አብረው እየቀደሱ ይቀጽሉ ነበር። ከዚያ በዚህ ሁሉ ነገር እናውቃቸዋለሁ። በጣም በቤተ ክርስቲያን አገልግሎት ትጉህ፣ ድምፃቸው ቃላቸው ያማረ እንደመሆኑ መጠን በትጋት በቅንነት ነበር የሚያገለግሉት። እሳቸው የሚያገለግሉት እንደ ሰሞነኛ ሰሞኔ ነው ብለው አይደለም አልነበረም። የጥንት አባቶች እንደሚያደርጉት ለአገልግሎቱ ለራሱ ፍቅሩ ላሰመለሰላቸው በጠዋትም በመሰርክም ሆነ በነግ በሌሊቱ አገልግሎት በሁሉም ጊዜ እየተገኙ ነበር የሚያገለግሉ። ይህን እናውቃለሁ። እንደገና ከዚያ ተነስተው ከዚያ ቀጥለው በደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን እልቅና ተሾሙ። ከዚያ እልቅና ሲሾሙ በሕይወት የማረሳት አንድ መመሪያ የሆነች ቃል የተናገሯትን አስታውሳለሁ። እሳቸው ወደ ጵጵስና ከተሾሙ በኋላ በእሳቸው እግር የተተኩትን የደብር አስተዳዳሪ አባት ይዘው ሊያስተዋውቁ እዚያ ሄደው አስቀድሰው ቀድሰው ባርከው በአደባባይ በአውደ ምሕረቱ ላይ ለሕዝቡ ሲያስተዋውቁ ምን ተናገሩ? የዛን ጊዜ እዚህ መቀጅ የምናገረው የእሳቸው ቃል ናት። ስንዴ ለመስዋዕትነት የተመረጠው በደጋ ወይም በወይና ደጋ ወይም በቆላ በመብቀሉ አይደለም፣ በባህሪ ውህዱ ንጹሕ ጽሩይ ሆኖ ስለተገኘ ለመስዋዕትነት ተመርጧል። እንዲሁም ለቤተ ክርስቲያን ወይም ለሌላ ለከፍተኛ አገልግሎት የሚመደቡ ሰዎች ከምስራቅ ወይም ከሰሜን፣ ከደቡብ ወይም ከምዕራብ ስለተገኙ ስለመጡ አይደለም፣ ለአገልግሎቱ ብቃትና ክህሎት ትምህርት ዝግጅት ያላቸው ተመዝኖ ነው የሚመደበው ብለው ሲናገሩ፣ ይቺ ለእኔ እዚህ መመሪያ እንደ መመሪያ አትረሳኝም እና በዚህ ሁሉ አውቃቸዋለሁኝ። እንግዲህ ከዚህ በኋላ ደግሞ ያው እኔ እዚያው በቅዱስ ስላሴ ነበርኩ። ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ዘኢትዮጵያን የማውቃቸው በዜማ ትምህርት እየተሳሉ ነው። ሀይንታ ሙጭ እየተማሩ አጋጥ ጽዮን ከኔታ ሙጭ ድጓ እየተማሩ
ከዚያ እሰማ ነበር እና እኔ ደግሞ መክሪያ ድንቁሳ ጊዮርጊስ አቋቋም ማር ነበር ከዚያ የኔታ ሙጨን የሚሉትን ባህላቸው ለመስማት ጓጓ ነበር የሳቸው የሚውሉበት አጋጥ ኢየሱስ የልደት ይመጣሉ ሲባል ተነስቸርኩኝ አዚያ አዚያርኩኝ መጡ እነተም አቡነ መርቆሬዎስን አስከተሉ መጡ ዋዜማ ተቆመ ዋዜማው እሳቸው የእሳቸው ተማሪ የድጓ ተማሪ ናቸው እንብሩህ ቅር ቃኝ ተባሉ ቃኙ አስከበቶሙ ምልጣሉንም በደንብ አርገው ቃኙ ከዚያ አመል ያላቸውን ቀለሞች የሚከታተልበት ሁኔታ ነበረ ወጥለበለሱ አጥመቀ በመልጣን ሲገኝ አጥመቀ ተከታታይ ሆኖ ሲገኝ ምን አይነት ድምጽ እንዳለው ይሄን ጠንቅቀው ስለቃኙ በጣም አድርቄ እስቲ ዛርስ ደፍረው ይሆን ከሚላስተብ በአምስቱ ተወልደ በተላ መለኮት ማርያም ቅድስ ተወልደ በተላ መለኮት የለቱ የልደት ነው የዘወትሩ ደግሞ ተወልደ በተላ መለኮት ማርያም እንቅድስት ድንግል ይላል እስቲ ይሄን ያስተካክሉ እንደሆነ ልስማቸው ብዬ አመጨረሻው ላይ ሲደርስ እኔ ተወልደ በተላ መለኮት ማርያም ቅድስት ድንግል ብዬ አዘምኩኝ ገባ ብዬ ኋላ ተው አሉ እሳቸው ተው አሉ አቡነ መርቆሬዎስ አመምራቸው ጋር አሉ እሳቸው ናቸው ተው አሉ ኋላ መምራቸው እኔታ ሙጭ ተው አከበራት እንጂ አላሳነሳት ተው ይበልዋሉ አሀ የለቱ ማርያም ቅድስት ነው ያ የዘወትር ነው ብለው ለይተው ተናገሩ እኒህ ሰው የትልቅ ሰው ናቸው ጎበዝ ናቸው ብያ አደነኩኝ ኋላ በዚህ አደረነ ስራተ ነግም ሳይቆም ዝም ብሎ አደረ ማህሌቱ ያንዳ ቤት ማህሌት ለዘቡ ብዙ ነው በዚያ አደረ ሳልሰማ ሄርኩኝ አዚያ ኑሬ ወደ አዲስ አበባ አድጓስ መስከረም አንድ አመት አስተምሬ ወደ አዲስ አበባ መጣሁኝ አዲስ አበባ ክቡር ሊቀ ስልጣናት ሀብተ ማርያም ወርቅደ ተቀበሉኝ ከዚያ እሳቸውን ማገኘዋቸው ከዚያ እኔ አልቆየሁም ወደ ዙዋይ ማሰልጠኛ ሄርኩኝ እሳቸው ከዚያ ቆይተው የደብረ አለቃ ደብረ በስራት ቅዱስ ገብርኤልን ተሾሙ ከዚያ ቆይተው ደግሞ በብፁዕ ቅዱስ አቡነ ተክለ ሃይማኖት ጳጳስ ሆነው ተመረጡ ተሾሙ።